ህይወትን ዳግ ሁለተኛ ምኖራት የለም ህይወትን ሁላችንም ምኖረው አንደኛችን እዚህ ዛሬ ስመጣ በዚህ ሰዓት በዚህ ቀን በዚህ ጊዜ እዚህ ቦታ ስመጣ የመጀመሪያ ነው እኔ በርግጥነት ነገ ይሄ ይሆናል ብሎ የሚያክሰው የለም ቀጠረው ራሱ ስንይስ እግዚአብሔር ካቆየን ወደሞ ሰዎች አይተከውን የነገ ሰው ይበላል አሜን ሰው ያለምንም መኖር ይችላል በያስባል ያለም ያለሱ መኖር አልችልም ብዬ ማስበው ያለ እግዚአብሔር ነው ያለ እግዚአብሔር እርዳታ ያለ እግዚአብሔር መሪነት ያለ እግዚአብሔር እረኛነት ያለ እግዚአብሔር ይሄ ድጋፍ ወይም ደግሞ ሱክ ሳይመራይ መኖር አልችልም ብዬ አስባለሁ እግዚአብሔር ስላለኝ ነው ስኬታማ የሆንኩት አይደለም እግዚአብሔር ስላለ ነው በህይወትም እየኖርኩ ያለሁት እሱ እንትላል ከዛ ውጪ ግን ሰው ያለምንም መኖር ይችላል ብዬ አስባለሁ ሰው ፍላጎቱን ስሜቱን ሐሳቡን መግዛት ከቻለ ህመምን ተቋቁሞ ማለፍ ከቻለ በደስታው ጊዜ በቃ መሬት የረገጠ ነገር ሰው ያለምንም ነገር መኖር ይችላል ብዬ አስባለሁ እግዚአብሔር አንድ ሰው አምላክ አለው ከዛ ውጪ ምንም ነገር ያስፈልጋል ለነፍስ ጥያቄ ነው ብዙ ጊዜ ሰው ወለ እንትን የሚለው ነው የነፍስን ጥያቄ አምላክ ነው ሊሞላለት የሚችለው ከዛ ውጪ ምንም ነገር ሊሞላል አይችልምና ያው ለሰው ችግር ነው ጥቼ ስላልተናገርኩኝ ከሰው መፍትሄ ማግኘት አልቻልኩም ስለዚህ ለራሴ ነበር የሆነ ችግር ውስጥ ስገባ ራሴ ላይ ነው አሁን በቃ ይሄ ጭንቅ የሆነበት ሰዓት ነውና ነገ አይታየኝም ነበር እዛን ሰዓት ነክቶ ነገ የነገ ተስፋ በቃ በህይወቴ በጣም ተስፋ ይቆረጥበት ሰዓት ነው ከዛ ብዙ ሰው እንደም ደንግጧል ለኔ ብዙ ለኔ ሰው ፈርቷል በቃ ወይኔ ሙሴ በቃ ማለት አንደኛ ሞራል ይሰብራል አይ ኖ ረጅም ጊዜ ለፋበት ረጅም ጊዜ ለፋበት የሰራበት ሲሆን ብዙ ሰው ደንግጦ ምናምን ነበር ሰላም ጤና ይስጥልኝ እንደምን አላችሁ ከኑርኩት ተመልሷል ዛሬ በሌላ ርዕስ ከአዲስ እንግዳ ጋር ተመልሰን መጣን ዌልካም ሙሴ አኩረንስ ለመጣን እናመሰግናለን እናመሰግናለን ከዚህ በፊት እንግዲህ ሁሉም ሰው የሚያቀህ ይመስለኛል ስፔሻሊ የኛ ተከታታዮች የሚያቀህ ይመስለኛል ምናልባት ማያቀሰው ካለ እንታወቀና ሙሴ ማን ነው በቅድሚያ አመሰግናለሁ አክብራችሁ ስለጠራችሁኝ ከዛ በመቀጠል ለማታቀኝ ሙሴ ሰለሞን እባላለሁ የተለያዩ ሶሻል ሚዲያዎች ላይ መረጃዎችን ለሰዎች ታማኝ በሆነ መልኩና ፈጣን በሆነ መልኩ ለማቅረብ አሁን ላይ በዛ ነው እየሰራው ያለው ለማቅረብ ሞክራለሁ አሁን ላይ እየሰራው ያለው TikTok ላይ Instagram Telegram እና YouTube ላይ ነው የግሌን ፔጆች ከፍቼ እዛ ላይ እየሰራው ያለው YouTube ላይም ትሰራለህ YouTube ላይ እየሰራው ነበር አሁን ላይ ለጊዜው አቆም ያለው መልሼ መጀመሪያ አይቀርም ያው እኔ ደሞ ማቅመው Instagram እና TikTok ላይ ስለሆነ TikTok አንድ ጊዜ ተዘግቶብ ነበር አዎ ተፈጠረ የዛን ጊዜ ምን አጋጥሞ ነው አንዴ ወደ ፈረንሳይ ደጋሲውን አካባቢ መሰለኝ ይሄ ከተመሳሳይ ጾታ ጋር ተያይዞ ሆሞሴክሹአሊቲ ምናም ተያይዞ ማለት ነው ከዛ ጋር የሆነ ኢቨንት ተዘጋጅቶ ነበር ኢቨንቱ የተዘጋጀው በሌላ ስም ነው ነገር ግን ኢቨንቱ ላይ የተለያዩ ድርጊቶች ነበሩ እንደዚህ አይነትና እሱ ላይ ተቃውሞ በጣም ተከታታይ ቪዲዮ ሰዎች መረጃ ይልኩልኝ ጀመረ ምናምንና እሱን TikTok ተደጋጋሚ ጊዜ ዋይኒንግ ሰጥቶኝ ግን ያው ፎሎወር ሰብስቤም ሆነ ምንም ነገር አድርጌ ለእንደዚህ ነገር ለማምንበት ነገር መቆም ካልቻልኩኝ ደግሞ ምንድነው ቢ የዛን ጊዜ ሰራ ነበር እዛ ካልሳሳትኩኝ ወደ 527 528 ሺህ ፎሎወር አካባቢ ነበር ፐርማነንትሊ ባን አድርጉት ሙሉ ለሙሉ ተዘጋ ማለት ነው የዛሬ 5 ወር አካባቢ ምን ተሰማ ግን በሰዓቱ ላይክ ረጅም ጊዜ ለፋበት TikTok ነው እና ሲሪየስሊ እየሰራበት የነበረው ነውና እንዴ ዝም ብሎ እንደ ተራ ነገር ሲዘጋብ ምን ተሰማ ማለት እንትን ምንም አልመሰለኝም ማለት አልችልም ያው በጣም የለፈውበት ነገር ስለሆነ 3 አመት ምናምን ሰርቼበታል ግን እንትን ላይ ይሄ ምን ስቶይሲዝም የሚባል እንትን አለ እና ብዙ ጊዜ በጣም ይሄ ደስ ብሎኝ ማነበው ደስ ብሎኝ የምከታተለው ነገር ነበርና ስቶይሲዝም በቃ የሆነ ነገር ይፈጠራል ስሜታዊ ከመሆን ይልቅ ወደ መፍትሄ ሐሳቦች መግባት ያን ነገር ሶልቭ ማድረግ ይችላል አው በመመልኩ ሶልቭ አረጋለሁ ማረግ አልችልም በቃ አልችልምና ትዚነኛል የሆነ ቀን 4 ሰዓት 5 ሰዓት አካባቢ ነው ገና ከእንቅልፍ እየተነሳሁ ምናምን TikTok እያየሁ የጓደኛዬ ነው እንጂ ላይቭ ላይ የሆነ ወሬ ልናወራ ገብቼ TikTok አስወጣኝ your account has been permanently banned send feedback እና download your data የሚል ቴክስት መጥቶልኝና መጀመሪያ ቀልድ ነው መሰለኝ አይ ኖ አይዩትን እንዴ አልኩ ከዛ አይቼው ግራ ገባኝ ማለት እንዴት እንደሚሰ እንዴት ይሄ እንዴት እንደፊልም ማድረግ እንዳለብኝ ግራ ገባኝና ምን የሰብሚት ነው ከዛ አዩት ከዛ ተመልሼ ልገባስም this account is no longer available ነው ወይ ደግሞ temporarily አይሰራም try again ምናምን ይለኛልና ገባኝ በቃ አካውንት እንደተዘጋና ከዛ የመጀመሪያው ፊሊንግ ምንድነው ማረገው በቃ እንትን ያልኩት እና ብዙ ጊዜ እንደዚህ አይነት ነገሮች ላይ ስሜታዊ ለመሆን ሞክራለሁ ነው ቀጥታ ወደ ሶሉሽን ምክንያቱም ስሜታዊ ኮንኩኝ ደግሞ ስሜቴ ይዞኝ እንደምሄድ አቃለሁ አዩት ከዛ ለጓደኞቼ ላኩላቸው ምናምን
ለሁሉም ሰው ላኩኝ ምናምንና ተዘጋልኳቸውና መጀመሪያ የመሰላችሁ ሁሉም ሰው ቀልድ ነበር የመሰላችሁ ምክንያቱም በቃ ያልኳቸው ግሩፕ ላይ ገባውና ቴክስት ልኬ ተዘጋን ያልኳቸው ለና ምንም እንትን አላልኩም ከዛ ወደ ቪዲዮ ሰራው በቃ አካውንት እንደዚህ እንደዚህ እንተፈጥሮ እንደዚህ እንደዚህ ተዘግቷልና አዲስ አካውንት ከፍቻለሁ እና አካውንት ፎሎ አድርጉናል ከዛ ብዙ ሰው እንደም ደንግጧል ለኔ ብዙ ለኔ ሰው ፈርቷል በቃ ወይኔ ሙሴ በቃ ማለት አንደኛ ሞራል ይሰብራል አይ نو ረጅም ጊዜ ለፋበት ረጅም ጊዜ ለፋበት የሰራበት ስለሆነ ብዙ ሰው ደንግጦ ምናምን ነበር እኔ ደግሞ በዛው ልክ ምን አሰብ ነበር አንደኛ እንዳልኩ በቃ ይሄ ምንድነው ማረግ ምን ይችላል ወደሚለው ወደዛ ጋባለሁ ከዛ ውጪ ግን ምን አስባለሁ ሰው ጋር እምነት ፈጥሬያለሁ ወይም ደግሞ ሰሜን በደም ገንብቻለሁ ብዬ አስባለሁ የሚያቁኝ ሰዎች አካውንት ላይ ቀየርኩት እንጂ ዝኛም ጋር ሙሴ ሰለሞን ነው የሚመጣው የታወቀው እና እሱን ስለማሰብ በቃ አዲስ አካውንት ከፍታለሁ እሱን ማሳደግ ነው ብዬ ማሰብ ነበርና ከዛ ከፈትኩት አዲሱን አካውንት ይሄን በዚህ ምክንያት ቴምፖራሪሊ ምስተክ ማስተንከከፍ ሰጥቶኝ ነበር ግን ፐርማነንትሊ ዘግቻለሁ እና በፖስት አረኩኝ ከዛ በአንድ ቀን 100 ምናምን ሺገባ ዋው ከዛ ላይቭ ገባ 100 ምናምን ሺገባ ቀጣዩን ቀን ድጋሚ ላይቭ ገብቼ 200 ምናምን ሺገባ ከዛ ምን ጎል አደረኩኝ ባንዶር ባልሞላ ጊዜ ውስጥ 500 ሺህ መመለስ አለብኝ ብዬ በቀን ይሆን ያል ፎሎወር ነው 10 ምናምን ሺህ ፎሎወርስ ለራሴ ሴት አርጌ በጣም እንትን ሰራው ኮንተንት ላይ በቃ ፎከስ ሌላ ስራ ምናምን ነበርኝ ቢዝነስ ምናምን ትቺ ሰው ላይ ምን ተማም ቢይ ኮንተንት ላይ ፎከስ አርጌ በቀን 10 ምናምን ሺህ ፎሎወር ማግኘት አለብኝ ብዬ ኮንተንት ደሞ ይዛን ጊዜ ደስ የሚለው በጣም ብዙ ኮንተንት ነበር ብዙ ወሬዎች ነበሩ ይዛን ሰሞን እና በቃ በቀን 3 ቪዲዮ ፖስት ያረኩኝ ምናምን ከዛ በወር ባልሞላ ጊዜ ውስጥ 500 ሺህ ምናምን ከዛ አኑ ወር አለፈ እንጂ ኮር አለፈ 500 ሺህ መግባቱ ኮር አለፈ ግን ስቲል በቃ እንትን አለ ጥሩ ፕሮግረስ ነበረው እንዴ በጣም እንደዚህ የሚያድጋል መሰለው ማንም ሰው በቃ ኦ ሙሴ እንትን ብሎ ምናምን ማስተዋቂያዎች ራሱ ሲመጡ የሆነ ዋጋት ቀንሰም አዲስ አካውንት ምናምን ይሉ ጀመረ ማለት ከዛ እግዚአብሔር ይመስገን የሆነውን ስንተኛ ወር አምስተኛ ወር በቃ አዲስ አመት ለነሐሴ አከን ያልቀ አካባቢ ነው እንትን ያለኝና አሁን 740 ምናምን ሺህ ገብቷል ይገርም ነው በጣም ይገርም ነው ያ የሚያሳየው በሰዎች ልብ ውስጥ ያለህን መልክ ነው ባይ ዘ ወይ እኔ በጣም ነው ማመሰግነው በዚህ አከታሚ በጣም ብዙ ሰው በጣም እውነት የዛን ሰዓት እኔም የሰውን ፍቅርን ያየውበት በጣም ብዙ ሰው የሚገነባ አስተያየት ነበር የሚሰጠ ከዛ ደግሞ በጣም ብዙ ጓደኞች እውነት አመሰግናለሁ በጣም ደረርተውኛል ብዙ ሰው ስቶሪ ያረጋልኝ ብዙ ሰው እንትን አለው እና ሰው ራሱ በቃ እንደዚህ አርጉ ስትላቸው ያረጋልኛል የሆነ ነገር እንተስትሎ እንትን ይላልና ነውነት የሆነት ከልብ ነው ማመሰግነው እግዚአብሔር ያክብርልኝ በጣም ትልቅ ነገር ነው በእውነት እግዚአብሔር ይሰጠ አዎ የሰው ልብ ላይ መቀመጥ መቻል በጣም ትልቅ ነገር ነው አንተ ምሰራቸው ስራዎች ትንሽ ዜና ነው በጣም ረጅም ሰዓት ይፈጅብሃል እንደገና ደግሞ ቶሎ ቶሎ መከታተል አለብህ ፎሎ አፕ ማድረግ አለብህ ነገሮችን እና ከሌላ የህይወት ጉዳዮች ጋር ትንሽ ኢምፓክት አልፈጠረብህም ወይ ኢምፓክት ፈጥሮብኛል ብዬ ማሰበው ስልኬ ላይ ነው በቃ ብዙ ጊዜ እንደሆነ ያደረገኝ ነው መረጃ ሁሉ ነገር ከስልክ ስለምታገኝ አብዛኛውን ጊዜ ስልኬ ላይ ነኝ እኔ ግን ምንድነው ያው እነሱም ይረዱኛል ብዬ አስባለሁ ያው አካባቢ ላይ ያለው ሰው ከተረዳ ምናምን ምንም እንደ ችግር እንትን ሜቢ ከቤተሰብ ጋር ሲሰበሰብ ምናምን የዛን ጊዜ ትልቅም ሰዎች ምናምን ስለሆኑ እንት ሊልሻል ብዙ ጊዜ ስልኬ ላይ ነኝ እኔ ከዛ ባለፈ ደግሞ ሆቢ እንደ ሆቢ የሚይዘው ነገር ነው የሆነ ነገር ፍልፍሎ ማግኘት የሆነ ነገር ምን ተፈጠረ አዲስ ነገር አለ ወይ ስለሆነ ስለማይታወቅ ነገር ፈልጎ እንደዚህ እንደዚህ ነው ብሎ ማግኘት በጣም እንደ ግሌ ደስ የሚያስደስተኝ ነገር ነው እና ለኔ ብዙ አይከብደኝም ስራው ያው እንደዚህ አይነት ነገሮች ዜና ሲሆኑ ምናምን ብዙ ጊዜ እንደ ወጣት ይሰለቻል ገብቷል ሀተተው ይበዛል እንደዚህ አይነት ነገሮች ላይና ስራውን እኔ እንደ ግሌ ሊያስደስተኝ በሚችል መልኩ ለራሴ ነግረውና ያንን ደግሞ ለመሰሎቼ ለጓደኞቼ ወር ደግሞ ለወጣቶቹ እንዴት ይቀርባል ብዬ ማሰበው ነገር ያንን አቀርባለሁ እኔ ስለሚመቸኝ ያው እኔም ወጣት ስለሆንኩኝ እንደዚህ ነገሮች ብዙ ምንም ያለ ኢንትረስትድ ብሆን ይሰለቸኛል ሀተታው ሲበዛ ማያስፈልገው ነገር ሶ እሱን ቀንሼ በቃ ፒን ፖይንት ትክክለኛ ነጥብ ነጥብ ነው አወርቼ እንትን ይላልና ለራሴ ከገባኝ በኋላ ያንን ነገር ስለማወራው ብዙ አይከብደኝም እንደዚህ አይነት ነገሮች ከዜናው ባሻገር አንተ በህይወትክ ምንድነው የምትሰራው ወር ለመኖር የምትሰራው ነገር ምንድነው ወይስ ሙሉ ታይም ቲክቶክ ሙሉ ታይም በሚባል ደረጃ ቲክቶክ ላይ ነው ያለሁት ያው ከዛም ለህይወቴ ለመኖርም በቃ ገንዘብ ማግኘት ስራ መስራት ከሆነ ዘው ላይ ነው እንትንም ይሆነው ብዙ ማስተዋቂያዎች ይመጣሉ ከዛ ባለፈ ደግሞ ትንሽ ቢዝነስ ላይ የመንቀሳቀስ ነገር አለኝ እቃዎች መሸጥ እዚህም እዛም ማለት ሰዎች ማገናኘት ነው እና ለሱ ደግሞ ቲክቶክ ያው ይጠቅመኛል ምክንያቱም ታማኝ ነኝ ከዛ በኋላ ደግሞ ተደራሽነትን በደም ስለሚኖር
مور ወደ ቲክቶክ ነው ፎከስ አሁን በደንብ ደሞ ስራ አረጋግ በደንብ ፕሮዳክሽን ላይ ተዘጋጅቼበት ደሞ በደንብ ከዚህም በላይ ፊቴን ለማዞር ያሰብኩኝ ነው ናይስ ቲክቶክ ብቻ ሳይሆን በአጠቃላይ ሶሻል ሚዲያ ያኖራል ማለት ስራ አስከሰራንበት ነገር ምንም ነገር ያኖራናል በያስባለውና ሰዎች ምናልባት ላይ ገባቸው ይችላል ግን ተቀማለው አይደል ከሚሰራ ሰው እኔም ከጥቅም ማገኝ ሰው ብዙ ጊዜ ነው ምን አጋጠመኛል ብዙ ጊዜ ብዙ ሌሎችም ጓደኞች ያወርተውታል እናሳውና ሰው ለቲክቶክ ንቀት አለው ያ ግን ደሞ ቁጭ ብሎ የሚያዩ መስሎ ቲክቶክ ነው ገብቷል አብዛኛው ጊዜ እነት ስለውነት ነው ምናገር አንዳንድ እኔም ማላቃቸው ነገሮች ለቲክቶክ ቁጭ ብሎ ያወሩኝና ማላቃቸው ሰዎች ሊሆን ይችላል ማላቃቸው ትሬንዶች መተው ሊሆን ይችላል ምናምንና ምን አይነት ነገር ይፈጠራል ቲክቶክ እኮ በጣም ጊዜ ይበላል የንትን ነው ምናምን ብሎ ነገርኝና ከዛ ወደ ሆነ ነገር ይገባል እንትና አሁን ባለፈ ያረገች ይልኛልና ያላየ ግን ንቀት ናከው ማላከው በቃ ተጽኖ ያመጣ ነው እንዴ በጣም በመንግስት ደረጃ ማለት መንግስት የሚፈልገው ሚዲያ ይሆነ ነው ያ ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ቬሪፋይ ፔጅ መጣው ዋው ስራስ በጣም ገርሞናል ሁሉም ሰው ዌልካም ይያለው ነበር ማለት ይሄ ድሮ ላይ ተናቀና ከዛ በኋላ ሲያዩት ተጽኖ ያመጣል ሰዎችን ኢንፍሉዌንስ ያደርጋል ብዙ ሰዎች እዛ ላይ አሉ አሁን መረጃ በትፈልክ ቲክቶክ ነው የምትገባው እቃ መግዛት በትፈልክ ቲክቶክ ላይ ነው የምትገባው ቦታ በትፈልክ ቲክቶክ ላይ ነው የምትገባው ምግብ ለየት ለብላ ቲክቶክ ላይ ነው የምትገባው የሆነ ነገር የት ላርግ እና ሳይታወቅ ኢንፍሉዌንሱ የገነነ መጥቷልና በደንብ ደሞ ብሩም ያለው እዛ ላይ ነው በደንብ አለ አሪፍ እንትን ትላለ ቢዝነስ ቢኖር ምግብ ቤት ቢኖር ምንም ቢሆን ለማስተዋወቅ ምን በትክክለ እዛ ነው ሰዎች ቀላል ነገር ብለው ስለሚያስቡስ ይመስለኛል ይሄ በመናቅ ምንድነው ያዩት በርግጥ ቀርጾ መልቀቅ ቀላል ሊሆን ይችላል ግን አቴንሽን ማግኘት ቀላል ነው ብዬ አላስብም አይደለም በጋቱም ብዙ ሰዎች እንደውም በቃ ከደነስኩኮ ምናምን እንፈምሳለሁ እና ይላሉ ብዙ ደነሰዋል ግን ብዙ ጥቂት ናቸው አይደለ ብዙ ሰው መረጃ ይናገራል ግን ደግሞ የወጡት ትንሽ ናቸው ሶ አንዳንድ ጊዜ ይፈልጋል የሆነ ነገር ማወቅ ይፈልጋልን ብዬ አስባለሁ እድልም ይፈልጋል እድልም ይፈልጋል እግዚአብሔር ሞገስ ነው ዲዛይን ነገሮች ላይ ቀላል አይደለም እንደሚታየው አንተ ቲክቶክን በመረጃ ስለሆነ ምናቀህ ሶ እንዲው ሳይ በጣም ነገሮችን በጥልቀት መመርመር የምትወድ አይነት ሰው ነብይ ያስባለውና ህይወትን እንዴት ታያታለ? ህይወትን እንደ ትሞክራለህ ትወድቃለህ ትሞክራለህ ይሳካላል ትሞክራለህ ፌል ታረጋለህ ይሄ የሙከራና የእንትን ሂደት ነው ህይወትን ዳግድ ሁለተኛ ምኖራት አይደለም ህይወትን ሁላችንም የምንኖረው አንደኛችን ነው እዚህ ዛሬ ስመጣ በዚህ ሰዓት በዚህ ቀን በዚህ ጊዜ እዚህ ቦታ ስመጣ የመጀመሪያ ነው እኔ የሆነን ሰው በሆነ ሰዓት በሆነ ቦታ በሆነ ሰዓት እዛ ቦታ ላይ ሲሄድ የመጀመሪያው ነው ስለዚህ ትራያል እና ኤረር ነው የሚሆነው ይሄ ወደፊት ሄዶ በርግጠኝነት ነገ ይሄ ይሆናል ብሎ የሚያቅሰው የለም ገብቷል ቀጠሮው ራሱ ስንይዝ እግዚአብሔር ካቆየን ወደሞ ሰዎች አይተከውን የነገ ሰው ይበላል እና በተስፋ ነው የምትኖረው የትራያል ኤንድ ኤረር ነው አንድ ለህይወት በጣም የሚጠቅም ነገር ብዬ ማስበው እንደ ሩል ቡክ ወይም ደግሞ እንደ ማኑዋል መጽሐፍ ቅዱስ ነው ክርስቲያን እንደሆንኩኝ ስለሆንኩኝ እኔ በመጽሐፍ ቅዱስ ደግሞ እግዚአብሔር ይመራል እግዚአብሔር ረኛው ነው እግዚአብሔር አስቀባል ያስወጣል ስለዚህ ከዛ ከእግዚአብሔር ጋር ሆኖ ህይወትን እንትም ማለት ነው እንደዛ ነው የማይሆነው አንተ ያለ እነዚህ ሶስት ነገሮች ምን ኖራል ይችላል የምትላቸው ነገር ያለ እነዚህ ሶስት ነገር ምን ኖራል ይችላል የምትለው ምንድነው ያለ እነዚህ ሶስት ነገሮች ይሄ ትንሽ ከሰው ጋር ላያግባባን ይችላል ግን ሰው ያለ ምንም መኖር ይችላል ብዬ አስባለሁ አኔ እንደግሌ ማለት ነው አንድ ሰው የኔ አሁን እንደግሌ ያለሱ መኖር አልችልም ብዬ ማስበው ያለ እግዚአብሔር ነው ያለ እግዚአብሔር ዳታ ያለ እግዚአብሔር መሪነት ያለ እግዚአብሔር እረኛነት ያለ እግዚአብሔር ይሄ ድጋፍ ወይም ደግሞ እሱ ሳይመራኝ መኖር አልችልም ብዬ አስባለሁ እግዚአብሔር አጠገቤ በህይወት አሁን እግዚአብሔር ስላለኝ ነው ስኬታማ የሆንኩት አይደለም እግዚአብሔር ስላለ ነው በህይወትም እየኖርኩ ያለሁት እሱ እንትን ላለ ከዛ ውጪ ግን ሰው ያለ ምንም መኖር ይችላል ብያስ ሰው ፍላጎቱን ስሜቱን ሐሳቡን መግዛት ከቻለ ህመምን ተቋቁሞ ማለፍ ከቻለ በደስታው ጊዜ በቃ መሬት የረገጠ ነገር ሰው ያለ ምንም ነገር መኖር ይችላል ብያስባለሁ እግዚአብሔር አንድ ሰው አምላክ አለው ከዛ ውጪ ምንም ነገር ያስፈልጋል የነፍስ ጥያቄ ነው ብዙ ጊዜ ሰውን እንትን የሚለው ነው የነፍስን ጥያቄ አምላክ ነው ሊሞላለት የሚችለው ከዛ ውጪ ምንም ነገር ሊሞላል አይችልምና ሰው ያለዛ ከዛው እጪ ያለምንም ነገር መኖር ይችላል በያስባለው ነው እንደግል ተሳሳትኩኝ ከሆነ ደሞ ነገ ላይ እንትን ነው በጣም ትክክል ነው ደሞ ሰው ልጅ ያለምንም መኖር እንደሚችልኮ ብዙ ሰው አይተናል እና ያለ እግዚአብሔር ደሞ ትርጉም አይሰጥም ህይወት እና ላይክ በእኔ አመለካከት ላይክ ትክክል ነው በያስባለው ሌላው ደሞ በጣም
የምትተማመንበት ነገር ሪስክ ሲራ እንደሚሰራ ሰው እንደገና ደግሞ እንደ እዚህ ምድር ላይ ስንኖር everything risk ነው ኢቨን ምን ወጣት ምራቅ ልትገለን ትችላለች ቦታ ብትስት ምን ሄድበት ምን አደርጋቸው everything economy ወጣት ነን እያንዳንዱ ምን ወስነው ውሳኔዎች ሪስክ ናቸውና በጣም የምትተማመነው ነገር ምንድነው እዚህ ምድር ላይ እኔ እንዳልኩ አንድ የምትተማመነው እግዚአብሔርን ብቻ ነው በቃ እስከዛሬ የመጣውትን ህይወት አቋላለሁ በቃ ይሁን ይሁን ነገር ተፈጥሮ ቢሆን ህይወቴ ማለቅ ቢኖርበት እዛ ጋር ያልቀ ነበር ሶ ትላንትን ያሳለፈኝ እግዚአብሔር በቃ ዛሬም ይዘኛል ብዬ አስባለሁ ለነገም ተስፋም ይሆነኝ እግዚአብሔር ነው ከዛ ውጪ ይሄ ነው ብዬ የምተማመንበት ነገር ብዙ የለኝም በቃ ትላንትናውን ኤክስፒሪየንስን ማለፌን ነገ ላይ ያንን ካሳለፍኩኝ ነገም በእርግጠኝነት ኮምፎርታብል ሆኜ መኖር እችላለሁ ብዬ አስባለሁ ብዙ ጊዜ አንድሩ ቴትን ሼር ስታረግ አያለሁ ኢንስታግራም ላይ እናምንና ምንድነው የምትወደው ስለሱ አንድሩ ቴትን ፐርሰናሊ አንድሩ ቴትን አይደለም እንት እንደምለው ሐሳቦቹ ነው የሚመቸኝ ከሱ ደግሞ የሚመቸኝ ምን መሰለ ሪያሊስት ነው ስለ በቃ ሐቁን ሐቅ ነው ሐሰቱን ሐሰት ነው ብሎ ነው ብዙ ጊዜ የሚያወራው እና ብዙ ሰው የሚጠላው ለዛ ነው ብዬ አስባለሁ ይሄ አያድ በሰብስም ወይም ደግሞ ሹገር ኮት አርጎ አይደለም እንት እንደምለው ችግር ካለብህ ይሄ ችግር አለብህ ደሃ ኮንክ ይሄ በዚህ ጉዳይ ደሃ ነህ ሀብታም ኮንክ ሀብታም ነህ ሰነፍ ኮንክ ሰነፍ ነህ በቃ ለዛ ነው ደስ የሚለኝ እና እንደዛ አይነት ነገር ስትሆን ነው የሰው ልጅ ለመለወጥ የመጀመሪያ የሚያስፈልገው ነገር ያለበት ሁኔታ መቀበል ችግር ውስጥ ካለው ችግር ውስጥ ነኝ ብሎ መቀበል አለበት ሰነፍ ከሆነ ሰነፍ ነኝ ብሎ መቀበል አለበትና ካንዱሴት ከመነሳቹ ሐሳቦች በጣም ወዶ ለዚህ ነው ብዙ ጊዜ ሲያወራ ስ just ዳይሬክት ነው የሚናገረው እና እንደወንድ ልጅ ደግሞ እኔ እንደ አንድ ወንድ ይሄ ነገሮችን በደንብ መቀበል ስሜታዊነትን ብዙ ጊዜ ይሄ መቃወም ስለ ትክክል አይደለም ብሎ ያስባል ስለ ስሜቱ ማንንም ሰው ማለት ስለኔ ስሜት እኔ ከፋኝ ደሳለኝ ደበረኝ ፀሐይ ወጣ ተገባለች ሰኞ ይመጣል ማክሰኞ ይመጣል የሆነ ሰው ቢሮ ይሄዳል እና እንደዛ አይነት ነገሮች ላይ ህይወትህን የተሻለ ለማድረግ ህይወትን ለማሸነፍ እንደዛ አይነት ነገሮች ግዴታ ናቸው ያስባል እነተን እንደ እነት መቀበል ችግርን እንደ ችግር መቀበልና መሬት የወረዱ ሐሳቦች ነው ጊዜ የሚያወራው ለዛ ነው እኔ በጣም ይሄ ሐሳቦቹን አይዲያዎቹን ማለት የሚሳሳታቸው ነገሮች የሉም ብያ ማለት አይደለም በጣም ብዙ ጊዜ ስህተት የሆኑ ነገሮች ሲወራ ሰምቼ አውቃለሁ ለዛን ጊዜ አይ ይሄ ስህተት ነው ብያ አስባለሁ ይሄ ሐሳቡንና ሰውየውን በደንብ መለየት ይችላል በቃ እሱ ስላለ ትክክል ነው ማለት አይደለም በቃ እኔና እሱ ሊያግባባን የሚችለው የሆነ ሐሳብ ላይ ነው የምንገናኝ ከዛ በኋላ ሐሳብ ሲለያይም ሐሳብ ይለያያል ያ ይሄ አንጁቴት ስለሆነ ሳይሆን ሌላ ሰው መጥቶ ያንን ሐሳብ ቢያወራ ከዛ ሰውዬ ጋር በቃ ሐሳቡ መስማማ ነበር መስማማቱ እንትናል ሐሳብ ነው እንጂ የሚያስማማው ይሄ ፐርሰናሊ የሱ እንደዚህ ስላረገ ብዙ እንደዛ አይደለም እንደዛ አይነት ሰው አይደለም ስለማንም ያ አይ ቲንክ ሚሳጂኒ ነው ተብሎ ስለሚታሰብ እንደገና ደግሞ ሴት ትጠል ነው ለሴት መጥፎ አስተሳሰብ አለው ብሎ ስለሚታሰብ አንዳንድ ጊዜ እኔም እንደዛ ሆኖ ማገኝበት እንደዛ የሚሄድበት ሳይል አለ በጣም የሚስተበት እንትና አለ ወደዛ በጣም ብዙ ስተት የሆኑ ነገሮች አሉት ኮምፕሊትሊ ትክክል ነው ማለት አይደለም ግን የሚጠቅመን ተቀብለ የማይጠቅመን እንትን ብለ ስተት የሆኑ ላይ ስተት ነው እንደዛ የሚሆንበት ነገር አለ ናይስ አንተ የማትረሳው በጣም ቫልዩ የምታደርገው በህይወት የተሰጠህ ትልቅ ስጦታ ምንድን ነው? ይሄ ነው የምልህ ጭንቅላቴ ላይ የሚመጣ የለም ምክንያቱም የተሰጡኝ ስጦታዎች ራሱ ስቆጥራቸው ትንሽ ናቸው አሁን ለልደቴ ወደኛ የተሰጠኝ ትንሽ ናቸው እና እንደዚህ ትርጉም ኖሮት ብዬ ማስበው እንደዚህ አይነት ሰው አይደለሁም ሜይ ቢ እኔ መሰለኝ ለዚህ በቅርቡ እንግዲህ በተዘጋጀው ቲክቶክ ክሬቲቭ አዋርድ ላይ አሸናፊ ይሆናል እና አሸናፊነት ስሜት እንዴት ነው? ከዛ ሁሉ ልፋት በኋላ ከቲክቶክ ቻሌንጅም በኋላ ካለፍከበት ነገር ሌላ ነው መተሰማ ያው አሸናፊነት በጣም ደስ የሚለው ያው ቤስት ኢት ያው አንተ ደግሞ ለፍተ ሲሆን ደግሞ በጣም ደስ ይላልና እዛ ላይ ያዘጋጃችሁ የሚመረጣችሁኝ በሙሉ በጣም ነው ማመሰግነው እና ያው ለፍተ ሰርተ ሲሆን ደግሞ ይሄ ለስራ የሚገባውን አይነት ክብር ስታገኝ ይሄ ሪኮግናይዝ ስትደረግበት በጣም ደስ ይላልና በጣም አሪፍ ነው በጣም አሪፍ ስሜት ነው ያለው በዛ ቀን እኔም ነበርኩና ብዙ አይነት ስሜቶች ነበሩ ለምሳሌ አንዳንድ ሰዎች ማይገባች ሰዎች ተሸልመዋል የሚሉ ሰዎች ነበሩ ከዛ በኋላ የሚገባው ሰው ያልተሸለማል የሚል ነበር ያንተ ላይ ግን ኦልሞስት ቤት ውስጥ አደረሽት የነበረው ሰው በሙሉ ተስማምቶበት ነበርና ይታይ ነበር ያ መስማማቱ
በሰዎች ስሜት ውስጥ ይታይ ነበርና ለክ ያን ስሜት ተሰማ። እውነት እንደዛ አይነት ነገር ነው የሚያስደስተኝ። የእውነት እሱ ነው በቃ በሰዎች ልብ ላይ እግዚአብሔር ሞገስ ሆኖ በቃ ሰዎች ልብ ላይ መክበድ፣ ሰዎች ሲወዱ በደንብ አስበው ደሞ ከዛ ሁሉ እንትን ሰው ሁሉ ተስማምቶ አንተን ሲል በጣም በጣም ነው ደስ የሚለው። የበለጠ ለመስራት አይነሳሳም እና ይሄ የሆነ ነገር ፍሬውን ስታዩ እየጣፈጠ ሲመጣ ያ ነገር ከዛም በኋላ በጣም ነው እኔ እንደግሌ በጣም በቃ ደስተኛ ሆንኩበት። ብዙ ዛላ ደሞ ያሉ ምርስ በርስ ምን ተዋወቃቸው ነውና የሚያቀሰው ደሞ አክኖሊጅ ሲያደርግ በጣም እንትን ጓደኞች ከምን በሬስ ደስ ይላል። አዎ ማለት ምን ያህል እየሰራ እንደሆነ ታየዋለህ። ጓደኞች ዜና ካንተ ፈልገው ሲመጣ ብዙ ጊዜ ጓደኛ ምናምን ስትሆን በቃ ስለምትለማመድ እንትን አይሆንም። በጣም ደስ የሚል ስሜት ነው ያለው። በጣም ከምነግርህ በላይ በትክክለኛ መንገድ ላይ ይሄድኩኝ ነው ትላለህ። ለራሱ እኔም አንዱ የቲክቶክ ፎሎወር ነኝና እከታተላለሁ። ብዙ ጊዜ ሜንሽን የምታደርጋቸው ነገሮች አሉ። አሁን ካለህበት የህይወት መንገድ በፊት ብዙ ምቾት የማይሰጥ ወይ ማትወደው አይነት ህይወት ውስጥ እንደነበርክ ሜንሽን ስታደርግ ሰማለሁ። እና ምን አይነት መንገድ ነበር ከዛ ውስጥ እንድትወጣህ እና ምን ተማርክበት? እንትኑን ማለት ይሄ ምን ተፈጠረ ምን ሆነ እንዴት ሆነ ያ ነገር እንዴት አለፈ የሚለውን ነገር ስፔሲፊክሱን በደንብ ትንሽ ከትንሽ ጊዜ በኋላ ስፔሲፊክሊ ይሄ ስፔሲፊክ ዝርዝር እንትኖቹን ቀስ ብዬ እንትን ላለው መጻፍ የሚመጻፍ ሐሳብ ስለላለ እሱ ላይ ግን ባጭሩ ነገሩ ከስንት አመቴ ከ14 13 አመቴ ከ13 አመቴ እስከ 16 15 አካባቢ ነበረ ነገር ነው የዛን ጊዜ ተፈጠረውና እንደው ይሄ ህይወት ላይ ጭንቅላቴ ላይ በተለይ ኢምባላንስ ይሄ በቃ ነገሮችን በቃ የሚመጡት ነው ህይወቴ ላይ የሚመጡ ነገሮችን በደንብ የማስተናገድ በጣም ይከብደኝ ነበር። አንደኛ የጻነት አይምሮ ነው የዛን ጊዜ የምትይዘው በልጅ አይምሮ ነው። ከዛ ደግሞ ከድሮ ጀምሮ ስሜቴን አውጥቼ መናገር የምችል ሰው አይደለሁም፣ ፍላጎቱም የለኝም። ከዛ ደግሞ ላውራም ብል እቀልድ ወደ ቀልድ ይሄድብኛል። አሁንም ድረስ ጓደኞቼ ጋር የምቸገረው እሱ ነው። ከፍቶኝ ምናምን ላገኝ ይችላሉ፣ ግን ጀምርና ስለዚህ እንደዚህ ተፈጥሮ ከዛ ወዲያው ወደ ቀልድ ይቀየራል ነው። የዛን ጊዜም እንትን አይሆንምና ያው ቤት ውስጥም ስለማላወራ ብዙ ጊዜ ዝም ያልኩኝ ሰው ነኝ። የሆነ ኢሹ ተነስቶ እስካላወራን ድረስ ይሄ ስሞል ቶክ የሚባለውን ስለማላወራ ሁሉም ሰው ሰላም እንደነበረ የሚያውቀው ነው። እኔ ግን በግሌ በጣም በቃ ካሳለፍኳቸው ከማሰባቸው ነገሮች አንዱ እሱ ነበር። እንቅልፍ የለም ማለት 3 አመት ምናምን በስነስርዓት እንቅልፍ አልተኛም። በቀን 1 ሰዓት ምናምን ብተኛ ነው። ትምህርት አለ፣ ከዛ እሱ አለ፣ ከዛ ህይወቴ ውስጥ የሚፈጠሩ ነገሮች ምናምን ነበሩ ነው። ብቸኝነት አለ፣ ከዛ ድብርት አለ። በጣም ዲፕረስድ ነበርኩ። ይሄ አንግዛይቲ የሚባለው ነገር ነበረ እና እነሱ ነገሮች ከዛ ደግሞ ልጅ ሆነ ደግሞ ከዛ ደግሞ ይሄ የምታወራውም ሰው የለም አካባቢ ላይ የምትፈልገውን ነገር አታገኝም። ከብዙ አንግል ነው አሁን ዲቴይሉ እንደዚህ ቢመራት እንት ስለማልለው እንጂ በጣም በቃ ይሄ ጭንቅ የሆነበት ሰዓት ነውና ነገ አይታየኝም ነበር። እዛን ሰዓት ነግቶ ነገ የነገ ተስፋ በቃ በህይወቴ በጣም ተስፋ የቆረጥኩበት ሰዓት ነበር። ጥቅም ራሱ እንዳለኝ አይሰማኝም ነበር። እዛን ሰዓትማ በጣም እንትን ምልበት ሰዓት ነበርና the only thing እዛን ሰዓት ያቆየኝ የነበረው ምንድነው በቃ ይሄም ሲያልፍ ከዚህ በላይ የሆነ ነገር አይመጣም ይያስብ ነበርና በደንብ ክርስቲና ላይም ጠንካራ አልነበርኩም። የዛን ሰዓት ነው በቃ መጻፍ ማንበብ ከእንት ማለት መፈላሰፊ እንትኑ ከዛ ማሁን ፊሎሶፊ ውስጥ ገብቼ ማሁን ነገር ውስጥ ላንተ ብዬ ነበርና በቃ ከራስ ጋር ነው የምታወራው። አሰብ ሐሳብ ነው ጭንቅላት ውስጥ እንትን የሚለው ረጅም ሰዓት ላላወራ ይችላል ዝም ልል ይችላል ነው። ከሰው ጋር ቁጭ ብዬ ምናም ረጅም ሰዓት ዝም ብዬ ሰው አስጨንቃል ሐሳቤ ላይ ስለምወሰድ ነኝ ያለሁበት እንትን አይደለም ነበር ማለት። እዛ እንዳልኩ የእንቅልፍ ምጦት አለ፣ ከዛ ምግብን በስነስርዓት አለመብላት አለ፣ ብዙ ነገር አለ። ለሰውም እንዲብላት ታወራው ያን ነገር እዛ ለማውራትም ደግሞ የዛን ጊዜ ከዜሮ ተነስተው እዛ አታወራም የተፈጠሩ ነገሮችን። ከዛ አንዱ ሲፈጠር አንዱ በአንዱ ለተሲ እንትን አልኩኝና በጣም ጥያቄ ነበረብኝ። ሆቴል ላይ እንዳልኩ በጣም ብቻዬነት ነበር። ከዛ ይሄ ነው ብዬ እንትን ምሎም ሰው የለም ብቻ ብዙ አንዱ አንዱን ሲወልድ ማይሆን ቦታ ላይ ራሴን አገኘሁት። በቃ ይሄ ሰው መኖሩም አለመኖሩም ትርጉም አጣ ማለት በዛን ሰዓት ይሄ ራስ ማጥፋት የሚለው ሐሳብ በቃ ተደጋጋሚ ጊዜ ነበር እንትን የሚለው ግን ዘ ኦንሊ እንዳልኩ ሶሉሽን ሲሆን
the only thing that kept me going when demo nakachi በቃ ህይወቴ እንደገጠ አይሄ ነገር ተፈጥሯል ህይወቴ ውስጥ ከዚህ በላይ ምንም የባሰ ነገር ሊፈጠር አይችልም ስለዚህ ስሜት ውስጥ ከመያልፍ ራሴን እንትን ብዬ አልፋለሁ ሰልፍ ያልፋል ብዬ አስብ ነበርና ከዛ የሆነ ሰዓት ምናምን ቸርች መጀመርኩኝ መጻፍ ቅዱስ ማንበብ ጀመርኩኝ ምናምንና ለዛ ነው በጣም በቃ ከእግዚአብሔር ጋር በደንብ ያወቅኩ ፐርሰናል የሆነ ኮኔክሽን ይሄ በእንተነ በኩል በሃይማኖት ወር በሆነ ሰው በኩል በሆነ ባሪ ምናምን ሳይሆን ፐርሰናሊ በቃ ከእግዚአብሔር ጋር ማውራት ጀመርኩኝ ና አሁን ከሰው ጋር ቁጭ ብዬ ካንተ ጋር እንደማወራው ምናምን ከእግዚአብሔር ጋር በደንብ አወራለሁ እንደዚህ ተፈጥሮ እንደዚህ ሆኖ ይወጤ ይሄ እንደዚህ ሆኖ ይሄ ስሜት ይሄ እንትን ምናምንና በጣም መጻፍ ቅዱስ ማንበብ ጀመርኩኝ በጣም ተማራት ጀመርኩኝ ራሴ ላይ በጣም መስራት ጀመርኩኝ ይሄ በጣም ራሴ ላይ ከሚባለው በላይ ጊዜ ማሳለፍ ጀመርኩኝ ጸባይን አስተሳሰቤን አመለካከቴን የት በሆን እንዴት ማድረግ እንዳለብኝ ምናምንና ከዛ በኋላ ተዘለኛል 17 አመቴ ላይ አካባቢ ነው በደንብ በቃ እንት ማለት ጀመርኩት ለ18 ምናምን ድረስ እንቅልፍ መተኛት ጀመርኩ ምን ታሪክ ምን የሩቅ ታሪክ ነው አራት አመት አምስት አመት ታሪክ ነው እንት ነው እና ከዛ በቃ በደንብ ክርስቲያኒቲ ክርስትና ላይ በጣም ፎከስ ማድረግ ጀመርኩ ኢየሱስን ደግል እንት ማለት ጀመርኩ ዛራሴ ላይ በጣም መስራት ጀመርኩ ያው ለሰው ችግሬን አውጥቼ ስላልተናገርኩኝ ከሰው መፍትሄ ማግኘት አልቻልኩ ስለዚህ ለራሴ ነበር የሆነ ችግር ውስጥ ስገባ ራሴ ላይ ነው አሁንም ነገሮች እንደዚህ ያ ነገር ነው አሁን ላይ ያለኝ ማነት ተሰጠኝ ብዬ አስባለሁ በደንብ ነገሮች እንዳገናዘብም ያረጋኝ በደንብ ነገሮች እንድፈረፍ ፍልፍል አርጎ እንዳቀም ያረጋኝ በደንብ ነገሮችን ለራሴ አመዛዝኝ እንት ነው የሚለኝ በቃ ይሄ እንት ነው ይሄ እንደዚህ ነው ብሎ የሚመራኝ ሰው አልነበረም የሚዛን ሰዓት ስለዚህ ራሴን መምራት ነበረብኝ እና ይሄ እግዚአብሔር መጥቶ ከዛ ነገር ውስጥ ይዞኝ ወጣና የሆነ ሰዓት ነው አሁን ቤት ውስጥም የሚያቆኝ ሰዎች እና በጣም ነው የሚገርማቸው ሃይ ስኩል ላይ አስተማሪዎች እና ማለት ነው እንዳልኩ ብዙ ነገር የተፈጠረ አይመስልም ነበር ምክንያቱም ዝም ያልኩኝ ሰው ነኝ አሁንም ቢሆን ያጻባ ያለቀቀኝም እንደ ችግር ማይወሱ ነው ምንም ነገር ቢፈጠር በቃ ወይ ስቅጭት አለ ወይ እንትላለሁ ከዛ ለከራሴ ጋር ለመፍታት ሞከራለሁና የዛን ሰዓት ብዙ መጻፎችን ማንበብ ጀመርኩኝ ብዙ ከራሴ ጋር ጊዜ ማሳለፍ ጀመርኩኝ ከራሴ ጋር ማሳለፋቸው ጊዜዎች ያስፈሩኝ ነበር ድሮ ምክንያቱም ሐሳቤ ላይ የሚመጣው ጭንቅላቴ ላይ የሚመጣው ወቃሚን ነፍሴ የሚነግረኝ ውስጤ ለራሴ የሚነግረኝ ነገር በጣም እንት ነበርና ከዛ በኋላ የመጡትን ጊዜዎች ሐሳቦቹን አንድ ባንድ ማስተናገድ ጀመርኩ ለዚህ ፕሮብለም ይሄ ነው መፍትሄ ለዚህ ችግር ይሄ ነው መፍትሄ ይሄ ችግር ከኔ በላይ ነው እኔ ህፃኔ ስለዚህ ጉዳይ ምንም ማድረግ አልችልም እነሱ ይፍቱት እኔ ፈተዋለሁ ማለት ይልኩኝ በነገሮችን ቀስ በቀስ እንትን ብዬ አሁን ላይ ማለት አሁንም ድረስ ያሉ ስሜቶች ይኖራሉ አሁንም ድረስ የሆነ ህመም ይኖራል ግን በጣም እግዚአብሔር ይመስገን በጣም ደስተኛ ሆኜ በጣም ነገሮች አልፈው በደንብ በቃ ህይወት እንትን ይያልኩኝ ነውና በቃ አንድ ትልቁ ተስፋዬ ለኔ እግዚአብሔር ነው ምን ብዙ ጊዜ አሁን ሳውራ ብዙ ሰው የሚለኝ እሱ ነው በቃ የትም ቦታ ላይ እግዚአብሔርን አስጨይ ማልፈው እኔ ያንን እንትን ያለበትን ስለማቆ ነውና ይሄ እግዚአብሔር አምላክ ብቻውን መራው የሚለውን ጥቅስ ዘዳግም ላይ ያለው ብዙ ጊዜ ጭንቅላቴ ላይ እንትን ይለዋል እና መፍቴው እሱ ነው ቢሆን ማስበው ራሳችሁ ላይ ስሩ ከእግዚአብሔር ጋር ተጣበቁ እግዚአብሔር ይምራችሁ በቃ ተስፋን ማድረግ ነው የዛን ሰዓት ማስተውሰው እንትነል ነበር ካውንስል ብዙ ጊዜ አወራው ወጣቶችን ካውንስል አረጋለሁ አሁን ድሮ ማረግ ነበር አሁንም ያረኩኝ ነውና የዛን ሰዓት ነው የጀመርኩት እና ምንድን ነበር ከራሴ ጋር በጣም ጊዜ ስለማሳለፍ አንዳንድ ችግሮችን ችግሩ ከየት እንደሚመነጭና ችግሩ ከየት ወዴት እንደሚሄድ መፍቴው ምን እንደሆነ በደንብ አንደርስታንድ ማድረግ ጀመርኩኝና የዛን ሰዓት በቃ እኔ በህይወት ኖሬ ለራሴ ማልጠቅም ሆነ ወር ይሄ ትርጉም የማይሰጥ ሆነ አትሊስት ለሆነ ሰው መፍትሄ ልሁን ብዬ ነበር የጀመርኩት ነገሩና እዛው ጣቶችን ማማከራቸው ልጆች ነበሩ በቃ ቁጭ ብለን እናወራለን ምናምን ይሄ ዲፕ ቶክ ከሰው ጋር ማውራት የጀመርኩትም የዛን ነው እና በቃ እሱ ጊዜ አልፎ አሁን ለዚ አብዛኛው ሰው አሁን ሳይኝ እኔ ማውን ስለ ድሮ ሳስብ በጣም ነው የምስቀው እና መጥቶ አሁን ሰው ብዙ ጊዜ ይላል ሙሴ በጣም ጎበዝ ሆነ ምናምን በቃ ሲያደንቀኝ እንትን ሲለኝ እኔ ለኔ አይታየኝም ማለት ጭንቅላቴ እዛ ስታክ ስለአረገ ያስቀኛል አሁን ምን አርጌ ነው ምናምን ላለው ነው ያው እግዚአብሔር ይመስገን እግዚአብሔር ይመስገን እና በጣም በትልቁ የተማርኩበት ነገር ምንድነው በትልቁ የተማርኩበት ነገር ሰው ለራሴ ራሴ ነኝ ያለሁት በቃ እግዚአብሔር እና እኔ ነኝ ያለ ነው በቃ እኔ እሱ ነው ትልቁ የተማርኩት እና ስሜት ምንድነው እንትን ጉም ነው ያልፋል ስሜት የሆነ ሰዓት ያልፋል የሚያልፍ ነገር ነው ለጊዜያዊ ስሜት ብዬ ለጊዜያዊ የሆነ ነገር ለጊዜያዊ ለሆነ ፊሊንግ ብዬ ፐርማነንት የሆነ ወይም ደግሞ ዘለቄታዊ የሆነ ነገር አለማበላሸት ነው የተማርኩት በቃ ዛሬ ላይ የሆነ ችግር ውስጥ በገባ እንደማልፋቀዋለሁ ምንም ነገር ቢፈጥ ይሄ ላይስ ላይ ሰጥም ሳይደግስ አይጣላም እንደሚባለው ማለት ነው በቃ ምንም ነገር ውስጥ ብትገቡ
ነገ ላይ ታልፉታላችሁ ነገ ላይ ደርሳችሁ እዛ ላይ የምትስቁበት ነገር ነው የሚሆነው የሆነ ነገር ህይወታችን ላይ ሲመጣ ሊያስተምረን ሊያጠነክረን ነገ ላይ ለተዘጋጀልን ነገር ሊያዘጋጀን ነው ህይወታችን ላይ የሚመጣው እና በጣም የተማርኩት ነው እሱ ነው እግዚአብሔር መንገድ አለው በምንም ውስጥ አሁን ላይ ምንም ውስጥ ብገባ ምንም አይመስለኝ እግዚአብሔር በምንም ውስጥ መንገድ አለው እግዚአብሔር ያቃል ብሎ ለእግዚአብሔር አሳልፎ መስጠት ነው ትልቁ ይጆት ከዛው በህይወትክ የበጣም የምትኮራበት እና ትልቁ ሳኔ የምትለው የትኛው ነው አሁን ያወራው ነው በቃ እዛን ሰዓት መጽሐፍ ቅዱስ ማንበብ መጀመሪያ ወደ ኢየሱስ መንገድ መመለስ በቃ እሱ ነው በህይወቴን እንዲቀይሮታል ብዬ ማሰበው በጣም ትልቁ ሳኔ እሱ ነው ብዬ አስባለሁ አሁን ላይ ያለኝ ማንነት ሰጠኝ ተስፋ ሰጠኝ ህይወት ሰጠኝ ደስታ ኤቭሪቲንግ የመጣው ከዛ ነው በቃ ትልቁ እንትንም ብዬ ማሰበው እሱ ነው maturity ወይም ደግሞ መብሰል ምንድነው ብለ ታስባለ እንደ ወንድ ነገር እስኪ ብዙ ዴፊኒሽን ይኖራል ብዬ አስባለሁ ሰው ወንድ ራሱ ያን ነገር ሊተነተነው ወይም ሊያብራራው ይችላል ብዬ አስባለሁ ለኔ ግን የሆነ ሰው ማቹር አርጓል ብዬ ማስበው ከራሱ ጥቅም ከራሱ ፍላጎት ከራሱ ስሜት አልፎ የሌላውን ማስቀደም የከስሜቱ በላይ ነገውን ማየት ሲችል የሆነ ሰው ማቹር አርጓል ብዬ ማስበው በይ ምክንያታዊ ሰው ማሽሮ ያደረገ ሰው ነው ይያስባለሁ በኢሞሽኑን መቆጣጠር የሚችል ኢሞሽናሊ ኢንተለጀንት የሆነ ሰው ማቹር አርጓል ይያስባለሁ ለምሮ ትልቅ ሰው ብዙ ጊዜ ትልቅ ሰው ማቹር አርጓል እንላለን አይደል በህይወት ውስጥ ያሳለፈው ነገር ብዙ ነገር አይቶ ስለሚያል ያንን ሰውዬ ህይወት ያበስለዋል ብዙ ጊዜ ሰው በእድሜ ብቻ አይበስልም በችግር ይበስላል በሚያልፍበት በህይወት ጉዳኖች በብዙ ነገር ይበስላልና ስሜቱን ያዛርጎ የዛሬውን ይሄ አሁን ያለበትን የከበበውን ነገር ትቶ ነገሮችን ግራቀኛ የቶ አካባቢውን በደንብ ቃኝቶ ትክክለኛ ውሳኔ መወሰን የሚችል ሰው ለኔ የበሰለ ሰው ነው። ወላጆች ብዙ ጊዜ በስሏል ይባላሉ። የሚፈልጉት እነሱ የሆነ ነገር እየፈለጉ ለልጆቻቸው የሆነ ነገር ማድረግ ይችላሉ። ስሜት የዛሬውን ስሜት ይዘው ነገን ማቅናት ይችላሉና ለዛ ነው ብዙ ጊዜ ልጆች አልበሰለም ይባላሉ። ስሜታቸው ነው የሚነዳቸው። ህፃን ይያለ ብዙ ጊዜ ስሜት ይነዳል። ታለቅሳለ የሆነ ነገር እንደሚያጠፋ ያውቅ ያ ነገር ትክክል እንዳልሆነ ያውቅ ያን ነገር ግን ታረጋዋለህ ለዛን ጊዜ ስሜት የሚቆጣጠረ ምክንያታዊ መሆን ስትጀምር ይሄ ነገር እንደዚህ ነው ይሄ ነገር እንደዚህ ስለሆነ ይሄ ነው ስትል ሰው የዛን ጊዜ ለኔ በስሏል ብዬ አስባለሁ ከሳክሪፋይስ ጋር ይያዛል ናይስ ብዙ ጊዜ ከጓደኞች ጋር ይያለው ላይክ መተወደው ይመስላል ያለህበትን ግሩፕ ላይክ አንዳንድ ነገሮች ይታያሉ ከሩቅ አሪፍ ጓደኞች ጓደኝነትን እንዴት ታይዋለህ አሁን ያለሁን ጓደኞች እንዴት ትገልጻቸዋለህ እስቲ ንገረኝ ስለ ጓደኞች ጓደኝነት እንዴት ነው ማለት በቃ ይሄ እንዴት ይላል አስረዳ ይከብዳል ለማብራራት ግን ከሆነ ሰው ጋር የሚኖር ጥሩ መስተጋብር ይሄ ልቀለጾ አንድ አሁን እኔ ከጓደኞቼ ጋር ያለን እንትን ብታዩ በጣም እንለያየን ብዙዎቻችን በመንሰራው ስራ ልንለያይ እንችላለን በባክግራውንድ ልንለያይ እንችላለን ከመጣንበት እንትን ልንለያይ እንችላለን ግን አንድ ነገር አንድ ካደረገን በኋላ እሚኖረን መስተጋብር ማንንም ለማንንም መጥፎ አያስብም ማናችንም ለማናችንም እንትናለን እርስ በርስ እንገናኝ እንረዳዳበት ለነረዳዳለን ትክክል ካልሆነ እንትን እንባባላለን ብዙ ጊዜ በጣም ይሄ በቃ እንዝናናለን ይሄ ጓደኛ ማለት ጓደኛ ማለት አይደለ በቃ እነሱም የሚያቁት አሁን እኔ ስለኔ እነሱ በጣም የሚያቁት ሰውም የሚያቁት በጣም ብዙ ነገር አለ ገባ ጓዳህን የሚያክሰው ማለት ነው ጓደኛ ትርጉሙ እሱ ነው ካልተሳሳተ ጓደኛ ማለት አላቀም ነበር እዚ ኮንደን ተራ እንደዛ ማለት ነው ጓዳህን የሚያክሰው ማለት ነው ናይስ ሶ ላይክ ስለ ጓደኞች ነገር ምንድነው የምናገረው እንዴት ላይክ በረጅም ጊዜ ማለት አይ ረጅም ጊዜ ሳይሆን አንድ ሁለት አመት ከመናምን ያ እንትን ብለናል እንዴት ነው እንዴት ተገናኘን መሰለ ያው ሶሻል ሚዲያ ላይ ነው የምንሰራውላችንምና የሆነ ጊዜ እንደዚህ መሰብሰብ ጀመረን በቃ ዝም ብሎ አንዴ ቶሚ እንጦጦ ላይ የሆነ ፕሮግራም አዘጋጅቶ ዛ ተገናኘን ከዛ በኋላ የሆነ ቻሪቲ ማች ተብሎ ተሰበሰበና ያ በቃ በዛ ምክንያት ከዛ በፊትም እንሰበሰብ ነበር አማን ግን በዛ ምክንያት በቃ በደም መሰብሰብ በደም መገናኘት ምናምን ጀመረንና ከዛ እየተባለ አብሮ መስራት አብሮ መዋል በቃ ስትገጥም ትገጥማለህ አይደለ አንዳንድ ጊዜ ወን ነገር ፎርስ አርገው አይደለም ነው አብረን መዋል ጀመረን ከዛ በኋላ ይሄ በደም እየተገናኘን እንትኑ ይሄ ምንድነው የሚባለው መስተጋብር ነው የሚባለው ያ ከዛ በዛ ተጀመረ
عارف ليه درس عنهم ليه بقى بزوج نجاروش سمت أورس برسن من الناس اللي فو عبرانو بزوج زي عبرانو ما هو ناون تنش كأن سالنجي من الساعات بقى أبيع كانوا من الجناني بس أنت نبرة بقى عن الجناني على النساء ساكلن سرا مسرا كلن مسرا يسرا عنهم ليه بتاع بزوج زي الناس سكر الناس وزنبلو زنبلو نام بي يونا فيديو يتكون زنبلو زناس سرا زناس سرا أنا زين مثلاً دسمي دنيا فرنشيب بست من مثلاً عندنا يوم كأينة تلا مرسى برس بقى أنت ناس سكسسفول كونه ولا تشنو دستنيشنا أنا ميتة ما شيء لزانا يونا سو خلا فلات بقى دستني أنا يونا سو سيسا كلاتن يونا سو سيازن عبر النوم نازل جبتوال إن لاني سرا يونا سو أنا لي أستوى زي رجال ما لتني سرا يا جزونيا يونا سو سرا سينو ربت إيه إنديت نو جبتوال سرا لي إيه إنه سو كارس سرا بزوجي سرا لي كلمة على رنا بقى سرا لي أتكلم مزه بقى سرا كسرا فيديو مسرات كلبن كونتنت مسرات كلبن يونا بو تامير كلبن بقى سرا سرا نو ده مو سنقلدهم بقى بدهم ايه بتامن سنقلدهم بتامن نجوتالهم بتامن تنبالهم انا اللي يلف اهو انت نيبالال مندنو اهو انيا غا بتام جروب وسط منورو نوري بتسموت بتام بزوجاشين انت جبت منالاي اوبيسلي بقى كلهم جروب وسط يالا نغيرنا ግን ደሞ በዛ ልክ ስራም سنሰራ በደም እንትን ስለነ እርስ በርስ ስንተባበረን በደም بقى እንደ ጓደኛ እንትን ተባብሏል እርስ በርስ ተጋምዷል እንት ይሄ አሁን መጠይቅ ጥያቄ የራስ ጥያቄ ነው ብዙ ጊዜ ኢንተርቪው ስታረግ ማያቸው ጥያቄዎች ናቸውና የራስ ጥያቄ ከአምስት አመት በኋላ ራስን ምን አይነት ቦታ ማየት ፈልጋል እመታስበው ኦር ሶሪ ፕሮጀክት አይነገርም እንደዚህ ዲቴል ግን ምን አስባለሁ የዛሬ 5 አመት አንደኛ ራሱን ይቻለ broadcasting company ይያስባል ነው ኦር ደሞ broadcasting company ሊሆን ይችላል TV station ሊሆን ይችላል major news outlet ሊሆን ይችላል እሱ እኔም በደንብ እንትን አላልኩኝ ፕላኑ ግን እሱ አለኝ ከዛ ባለፈ ደሞ አሁን ላይ ኢትዮጵያ ውስጥ ነው የምታወቀው በደንብ ስለዚህ ሪቺን ማስፋት ፈልጋለሁ ዌስት አፍሪካ ከዛ አፍሪካ ከዛ ዓለም እና እንደዛ አይነት ውስጥ ያለው እሱ ከዛ ባለፈ ወጣቶች ላይ በጣም መስራት ፈልጋለሁ የኡነት ችግሩም ስለሚገባኝ ስላልፈኩበት በቃ ወጣቶች ላይ ከይሄ ከአይምሮ ጤና ጋር በተያያዘ ከሚኖራቸው ከመጋጠማቸው ነገሮች ጋር በተያያዘ በጣም በቃ ስራዬ ቢይ ሆነ ፋሲሊቲ ከፍቼም ቢሆን ድርጅትም ከፍቼም ቢሆን ማማከረም ቢሆን መደገፍም ቢሆን ምንም ቢሆን እነሱ በጣም ወጣቶች ላይ መስራት ፈልጋለሁ ሰዎችን ማገዝ ፈልጋለሁ ሙሴ በቃ እኔ ከዚህ ምድር እንተንስል ማለት ህይወቴ ሲያልፍ ጊዜው ደርሶ እንተንስል ምን አስባለሁ ሙሴ በቃ በኢትዮጵያ ላይ የሆነ ነገር አሳርፏል የሚለው ነገር አለ እስቲ እሱን በጣም ማድረግ ፈልጋለሁ ይያለር አሻራ አመጣለ የሶልብ ላይ ከምንም ነገር በላይ የሶልብ ላይ መሆን በጣም እንትን ነው እና በመልካምነት መተውቅ ደግሞ በጣም ትልቁ አጋ ነው ያንን ማድረግ ፈልጋለሁ ከዛ ውጪ ምን አለ እኔ ሁለቱ ነው በቃ ጭንቅላት ላይ ሁልጊዜ የሚመጣው ያ ራስን እንደዚህ አይነት ቦታ ላይ ነው ራስን እንደዚህ አይነት ቦታ ላይ ያው ሰው ልጅ ነንና ወደኋላም ወደፊትም እናያለን ወደፊት በተስፋ ወደኋላ በትውስታ ወይ በትምህርት እናያለንና ሶ በተመሳሳይ ጥያቄ ሆኖ ሪቨርስ ወደኋላ ደግሞ በተመለሰ 5 አመት ምን ፊክስ ብታረግ ደስ ይላል ፊክስ ባረግ ደስ የሚለኝ ነገሮች አንደኛ መፍታት ማልችላቸውን ችግሮች እንደሆኑ መተው የዛን ጊዜ አውቄ ቢሆን ያላቅሜ ባልፍ ጫረጫረ ብያስባለሁ እሱ ነው ይበልጥ ከድጡ ወደ ማጡ የከተተኝ እሱ ነው ብያስባለሁ መተውን ባቅ የዛን ጊዜ ከሆነ ነገር ሲፈጠር እርግፍ አርጎ ከኔ በዛን ጊዜ መፍታት ማልችላቸውን ነገሮች ከዛ ውጪ ደግሞ ስሜታዊ ባልሆን ደስ ይለኛል ስሜታዊ ሆኜ መወሰናቸው ሳኖች ብዙ ጊዜ እንትን የላቸውምና ምንም በቃ በስሜት የወሰንኳቸውን ሳኖች እነሱን እርግፍ አርጌ ትቼ በመክንያታዊነት አሁን ላይ እንደማደርገው ለዛን ሳኖች ወስኛቸው ቢሆን ኖሮ ብያስባን ናይስ እሺ እኔ ጥያቄዎችን ጨርሻለሁ ግን አንተ ለአድናቂዎች መናገር የምትፈልገው ነገር ካለ ድብልስተ በቅድሚያ እግዚአብሔር ማመስገን ፈልጋለሁ እግዚአብሔር ማመስገን ከዛ ባለፈ ግን ለአድናቂዎች በጣም ነው ማመሰግነው እኔ ምስጋና ነኝ ያለኝ ከዛ ውጪ ምንም እንትን ማለት ብዙ ሰው በጣም ሰፖርት አለኝ ከመሰቦ በላይ አንዳንድ ጊዜ ለኔ ከሚገርመኝ በላይ ሰው ጋር
የሰው ወደድ አለ የሰው ፍቅር አለ እና በቃ ለዚህ በጣም ነው ማመስገን የምፈልገው ከዚህ በላይ ደግሞ በቃ በደንብ ይበልጥ እንደምሰራ ይበልጥ ለነሱ ፈጣን የሆነ ታማኝ የሆነ ሰው ሊጠቅሙ ይችላሉ ብዬ ማሰባቸው ነገሮች እንደማቀርብ እንዲያቆልኝ ይፈልጋል ይሄ ስተካከለ ይጨመር ምትሉት ነገር ካለ ያው በጣም ደስ ከሚለኝ ነገር እንዳጋጣሚ ምነግራችሁ የሆኑ የሆኑ ነገሮች ፖስት አረጋባቸው አካውንቶች ያ አካውንት ያንተ አይደለም እኮ የኛም አካውንት ነው ሚል ኮሜንት ብዙ አገኛለሁ እና በጣም በቃ እንደዛ እንደራሳቸው አሁን የዛን ጊዜ የሚተዘጋ ጊዜ ያንተ አካውንት አይደለም የተዘጋው የኛም አካውንት ነው የተዘጋው ብዙ በጣም ብዙ ሰው ቴክስት ያደርግልኝ ነበር የሆኑ የሆኑ ነገር ሲፈጠርና ለዛ የሆነት አመሰግናለሁ እግዚአብሔር ያክብርልኝ ስላከበራችሁ ገንቢ ማስተያየት አስተካከለ የሚለው ህልጽም ስለሰጣችሁኝ ስለሁሉም እግዚአብሔር ያክብርልኝ እመጣይቆን ነገር ደግሞ ብዙ ጊዜ ሰው ምላሽም ስለምትሰጡኝ ስለዛ ማመሰግናለሁ ያንን ነው ማለት በድጋሚ ስለመጣ አመሰግናለሁ በጣም ፍልስፍስ ሊሆን ቆይታ ነበር እናንተም አመስግኑልኝ ሙሴ እስካሁን አብራችሁን ከቆያችሁ የነውይት ወዳችሁ ሳለ ማለት ነው ይሄን ቻናል ሰብስክራይብ ማድረግ እንዲሁም ይህን ቪዲዮ ላይክ ማድረግ አትርሱ ሳምንት በተለየ እንግዳ በተለየ ርዕስ እንገናኛለን እስከዛው በመላው ዓለም የምትገኙ የዚህ ቻናል ተከታታዮች በሰላም በፍቅር ቆዩልኝ መልካም ጊዜ